የኮሮና ወረርሽኝ በኢኮኖሚው ላይ የሚያሳድረውን ጉዳት ለመቀነስ የሚያስችሉ ውሳኔዎች መወሰናቸውን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በዚህም የኢትዮጵያ ብሔራዊ ባንክ ለንግድ ባንኮች 15 ቢሊዮን ብር እንዲሰጥ ተደርጓልም ብለዋል። 5 ቢሊዮን ብር ገደማ ከገንዘብና ኢኮኖሚ ሚኒስቴር ይህን አደጋ ለመከላከል ለተለያየ እቃ ግዢዎች ምግብ ዝግጅትና የቦታ ዝግጅት የሚውል የተወሰነ ሲሆን ከብሔራዊ ባንክ 15 ቢሊዮን ብር ለግል የፋይናንስ ሴክተር ለግል ባንኮች ብቻ ለከስተመሮቻቸው የብድር እፎይታና ተጨማሪ ብድር ለመስጠት የሚያስችል አቅም እንዲሆን የ15 ቢሊዮን ብር ተጨማሪ ሊኩዲቲ ለግል ባንኮች እንዲሰጥ ወስኗል። ይህን ገንዘብ የግል ባንኮች እንዲያውሉት የሚጠበቀው ደንበኞቻቸው ያለባቸውን ችግር ተረድቶ የብድር እፎይታን ማራዘምና ተጨማሪ ብድር በመስጠት ኢኮኖሚው እንዳይጎዳ የመከላከል ስራ እንዲሰሩ ታሳይ ተደርጎ የተወሰነ ነው። አራተኛው የሶስተኛው የኮሮና ወረርሽኝ ለመከላከል የሚያስፈልጉ የገቢ እቃዎች በሙሉ ከቀረጥ ነፃ እንዲገቡ ለምሳሌ ቬንትሌተር፣ የንጽህና እቃዎች፣ የሜዲካል እቃዎች እንዲሁም የቴስት ኪት የመሳሰሉትን የሚያካትት ሆኖ እነዚህ እቃዎች ከቀረጥ ነፃ እንዲገቡ ተወስኗል። አራተኛው የኮሮና ወረርሽኝ ለመከላከል የሚያስችሉ እቃዎችና ግብዓቶች ወደ አገር ለሚያስገቡ አስመጪዎች ባንኮች የውጭ ምንዛሪ ቅድሚያ ሰጥተው እንዲያስተናግዱም ተወስኗል። የኮሮና ወረርሽኝን ተከትሎ የሸቀጦች እጥረት እንዳይከሰትና አላስፈላጊ ዋጋ ጭማሪ እንዳይኖርም ቁጥጥር እንደሚደረግ ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። በፋይናንስ አገልግሎት የሰው ቀጥተኛ ግንኙነትና የብር ንክኪን ለመቀነስ የኢትዮጵያ ብሔራዊ ባንክ በሞባይል አማካይነት የሚደረገውን ክፍያ ገንዘብ የማስተላለፊያ ጣሪያ ከዚህ ቀደም ከነበረው ከፍ እንዲያደርግ ተወስኗል። ስድስተኛ የኢትዮጵያ ብሔራዊ ባንክ ለውጭ ገበያ በሚቀርብ አበባ ላይ የጣለው ዝቅተኛ የመሸጫ ዋጋ ገደብ ለጊዜው እንዲነሳ ተደርጓል። ሰባተኛ ኩባንያዎች የተሻለ ገንዘብ የገንዘብ ፍሰት እንዲኖራቸው የገቢዎች ሚኒስቴር የተጨማሪ እሴት ታክስ አመላለስ ሂደቱን በተለየ መልኩ እንዲያፋጥንላቸውም ተወስኗል። ስምንተኛ የኮሮናን ወረርሽኝ ተከትሎ ሊከሰት የሚችለውን የሸቀጦች እጥረትና አላስፈላጊ ዋጋ ተጨማሪ የዋጋ ተጨማሪ ለመቆጣጠር በንግድና ኢንዱስትሪ ሚኒስቴር የተጀመረው ስራ ተጠናክሮ እንዲቀጥል ተወስኗል። በመጨረሻም በኮንትሮባንድ መልክ የሚወጡ እቃዎች በብሔራዊ ባንክ ማሻሻያ ተደርጎላቸው በተለይም ወርቅ ወደ ብሔራዊ ባንክ የሚገባበት መንገድ የማሻሻያ ውሳኔ ተወስኗል።